ሰላም እንዴት ቆያችሁን ውድ ዲጂታል ተመልካቾቻችን የሐሙስ የካቲት አራት የኩለቀን አዳዲስ መረጃዎችን ይዘን ቀርበናል በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች ጋር አብራችሁን እንድትቆዩ በአክብሮትን ጋብዛለን ወደ ቀዳሚው መረጃ ስናመራ ጋዜጠኛ ሉሲ ካሳ ኢትዮጵያ ውስጥ የመዘገብ ፈቃድ እንደሌላት መንግስት አሳውቋል ባሳለፍ ነው ሰኞ በመኖሪያ ቤቷ ጥቃት እንደደረሰባት የተነገረው ጋዜጠኛ ሉሲ ካሳ በኢትዮጵያ ውስጥ ለአለም አቀፍ መገናኛ ብዙሀን የመዘገብ ፈቃድ እንደሌላት የአስቸኳይ ጊዜ የመረጃ ማጣሪያ ገጽ አሳውቋል የመረጃ ገጹ እንዳመለከተው በኢትዮጵያ ውስጥ ለዓለም አቀፍ ሚዲያ የሚዘግቡ ጋዜጠኞች ከኢትዮጵያ ብሮድካስት ባለስልጣን ፈቃድ ማግኘት የሚኖርባቸው ቢሆንም ጋዜጠኛ ሉሲ ግን ይህ ፈቃድ ሳይኖራት በስራ ላይ ነበረች ብለዋል ከዚሁ ጋር ተያይዞም መንግስት ሁሉም ሰው ነጻ የመሆን መብት እንዳለው ጠቅሶ ነገር ግን ሪፖርተርስ ዊዛውት ቦርደርስ ትላንት በመንግስት ላይ ያደረገውን ጣት ቅሰራ እንዲያነሳ ና ማስተካከያ እንዲያደርግም አሳስበዋል ጋዜጠኛ ሉሲ ካሳ ሎስ አንጀለስ ታይምስ እና አልጀዚራ ጀምሮ ለሌሎች ሚዲያዎች በፍሪላንሰርነት እንደምትሰራ በትላንትና ሁለት የሪፖርተርስ ዊዛውት ቦርደርስ መረጃን ዋቢ አድርገን መዘገባችን የሚታወስ ነው ሪፖርተርስ ዊዛውት ቦርደርስ ይፋ ባደረገው መረጃ ጋዜጠኛ ሉሲ ካሳ ባሳለፍ ነው ሰኞ ድብደባ ና ዛቻ እንዳስተናገደች ተገልጿል ወደ ተከታዩ መረጃችን ስናልፍ የእናቶ ጀዋር መሐመድ የግል ሀኪሞች ትላንት ሌሊት በድንገት ተጠርተው ወደ ቃሊቲ ወህኒ ቤት እንደሄዱ ተሰምተዋል ወደ ቃሊቲ ያመሩት አድማ ላይ የሚገኙት እናቶ ጀዋር መሐመድ ጽኑ የህመም ደረጃ ላይ ደርሰው መሆኑን የተሰማው የኦሮሞ የፖለቲካ እስረኞች ተሟጋች ቡድን በገጹ እንዳለው ትላንት ቀን ላይ ወደ ቃሊቲ እንዳይገቡ ተከልክለ የነበረው ሀኪሞች ከምሽቱ አምስት ሰዓት ከ አካባቢ በድንገት ተጠርተው ነው ያቀኑት ገጹ ሀኪሞቹ ተጠርተው ከሄዱ በኋላ ስለነበረው ሁኔታ ይህ ዘገባ እስከተሰናዳበት ሰዓት ድረስ ያለው ተጨማሪ ነገር የለም በእስር ላይ የሚገኙት አቶ ጀዋር መሐመድ አቶ በቀለ ገርባ አቶ ሀምዛ አዳን ና አቶ ሸምሰዲን ጣሃን ጨምሮ ሌሎችም የረሃብ አድማ ማድረግ ከጀመሩ 15 ቀናት እንዳለፋቸው የሚታወቅ ነው በመጨረሻም የግጭት አጥኚው ጄቴል ትሮምቮል በውጭ ከሚኖሩ ኢትዮጵያውያን የግድያ ዛቻ ደርሶብኛል ብለዋል የኖሮዌ ዜግነት ያላ ቸው ፕሮፌሰር ጄሲን ትሮንቮል በኢትዮጵያ መንግስት ጫና እየተደረገባቸው እንደሚገኝና ና በውጭ ከሚገኙ ኢትዮጵያን ደግሞ የግድያ ዛቻ እንድደረሰባቸው አሳውቀዋል በኢትዮጵያ ጉዳይ ላይ የላቀ እውቀት አላቸው ከሚባሉ የግጭት አጥኚዎች መካከል የሆኑት ፕሮፌሰር ጄቲል እየደረሰብኝ ያሉት ማስፈራሪያ መንግስት በሚቆጣጠራቸው ሚዲያዎች ጭምር የተደረገ መሆኑን ጠቁሞ የኖሮ የውጭ ጉዳይ መስሪያ ቤት እንዲረዳቸው መጠየቃቸውን የተናገሩት ፕሮፌሰር ትሮንቮል እርሳቸው በሚሰሩበት የግጭት ትንተና ጥናት መስክ ተመሳሳይ ክስ ክስተት የኖሩበት መሆኑን ያስታወሱ ቢሆንም የአሁኑ ግን ጠንከር ያለ ነው በማለት እየደረሰባቸው የሚገኘውን ማስፈራሪያ የሀገራቸው የውጭ ጉዳይና የፍትህ መስሪያ ቤቶች መፍትሄ ያበጁለታል ብለው እንደሚያስቡ አመልክተዋል ዜግነት የዜግነት ያላቸው ፕሮፌሰር ትሮንቮል በመንግስት አግዘው የጥላቻ ዘመቻና ማስፈራሪያውን አድርሰውብኛል ካሏቸው መካከል የብሔራዊ ደህንነት ሰራተኛ የኢትዮጵያዊ ብሔርተኝነት ተኝነት አራማጆችና የአማራ አክቲቪስቶች ይገኙበታል በኖሮ ኦስሎ በሚገኝ ዩኒቨርሲቲ ፕሮፌሰር የሆኑት የቲል ትሮምቮል በኢትዮጵያ ኢትዮጵያና ኤርትራ ዙሪያ በፈረንጆቹ ከ1990ዎቹ አንስቶ ጥናት ሲያደርጉ የቆዩ መሆናቸው የሚነገር ሲሆን ባለፈው አመት በትግራይ ክልል በተካሄደው ምርጫ ወቅት ወደ ሀገራቸው እንዲመለሱ መደረጋቸውንም በወቅቱ ሲገልጹ ነበር ፕሮፌሰር ጄቲል ትሮንቮል በኢትዮጵያ መንግስት ታግዞ ተደርጎብኛል ላሉት የግድያ ዛቻ ና የጥላቻ ዘመቻ የኢትዮጵያ መንግስት ይህ መረጃ እስከተጠናከረበት ሰዓት ድረስ የሰጠ ምላሽ የለም ወደ ዲጂታል ተመልካቾቻችን የዛሬ የኩለ ቀን አዳዲስ መረጃዎቻችን እነዚሁ ነበሩ በነገራችን ላይ በየለቱ ልናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩትዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸው ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን እስከዚያው ድረስ በቸሪያ ቆያ